በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያን አምላካችን ሆይ እናመሰግናለን። ተወደድከው ንጉሳችን ሰማይና ምድርን የሰራ በኋለኛው ዘመን በልጅህ በጌታችን በኢየሱስ ክርስቶስ በመንግሥታችን የተቀበልከን በደሙ መፍሰስ ይቅር ያልከን ሰማዩን የከፈትክልን በምትወደው ልጅ በጌታችን በኢየሱስ ክርስቶስም በርሱ አድራጎትነት እናመሰግናለን። መንፈስ ቅዱስን የሰጠህን አባ አባት ብለን ምንጮህብህ። አቤቱ ንጉሳችን ጌታችን ኢየሱስ ክርስቶስ ብርሃናችን መድኃኒታችን ይህን ጊዜ ስለሰጠህ እናመሰግናለን። ጌታ ሆይ የሚቀረው ጊዜ የሚቀረው ሰዓት ሁሉ በቅዱስ ስምህ የተባረከ ይሁን። በዚህ ሰዓት በተለያዩ የልብ ሐሳቦች ጭንቀቶች ውስጥ ላሉ ሰዎች ልቦቻቸውን እንድትፈውስ ከችግሩ በላይ በዙሪያቸው ካለው ማዕበል በላይ በውስጣቸው በልቦቻቸው ውስጥ ያለው ዓለም ይበትናቸዋልና ሁላችንንም ልባችንን እንድትፈውስ ውስጣችንን በሰላም እንድትመላ እንለምንሃለን። በእነዚህ ሳምንታት ስለ አስቸጋሪው ልባችን ስለ ውስጣዊ ዓለማችን በፊት ጸሎት ምናደርሰው ሶላያችን ብሩክ ይሁን። ጸሎታችንን ስለሰማህ እናመሰግናለን። ለአንተ ከአብና ከመንፈስ ቅዱስ ጋር ምስጋና ይገባሃል ለዘላለም አሜን። የተወዳችሁ እግዚአብሔር ልጆች በክርስቶስ ያጌጣችሁ በደመ ክርስቶስ የተዋባችሁ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እጅግ ፍጹም በሆነ ፍቅር የሚወዳችሁ እግዚአብሔር ልጆች ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይገባዋል። እግዚአብሔር ልጆች ሁለት ማስታወቂያዎችን አስተዋውቀና ወደ ትምህርታችን እንገባለን። የመጀመሪያው ማስተዋቂያ በዚህ አሁን በፋሲካ ወደ እስራኤል ሀገር ቤተሰቦቻችሁን መላክ የምትፈልጉ ደግሞ የአጋፔ ቤተሰቦች አንድ ላይ ሆነን ደግሞ ሰኔ ላይ ግሪክ ሀገር ብንሄድ የተቀደሱትን በግሪክ ያሉ የአዲስ ኪዳን ቅዱሳን መካናት ገዳማትን ሐዋርያው ጳውሎስ ያስተማረባቸውን የጥንቶቹ የአርዮስፋጎስ አደባባይ እንዲሁ ደግሞ ደሴተ ፍጥሞ ወንጌላዊው ዮሐንስ ራእይ ያየበት ያ ትልቅ መገለጥ ያ ትልቅ ብርሃን የወረደበትን ቦታ አይተን መጣለን። መሄድ የምትፈልጉ እንግዲህ ሰኔ 12 ለ9 ቀን ነው የምንነሳ ምንሄደው እና እስቲ በደንብ አስቡ። ውጭ ሀገር ያላችሁ መወጥቶ መግባት ማይከብዳችሁ እንዲሁም ኢትዮጵያም ገብቶ ወጣት የማትቸገሩ ሰዎች ደውሉልኝ። ከዛ ውጪ አንድ ቤተሰብ እየረዳን ነው። ቤተሰቡ ትልቅ ድጋፍ ነው የሚፈልገውና የአእምሮ ህመምተኛ የሆነ አባት አባወራ ቤቱን የሚመግብ አባወራ ያላቸው ቤተሰቦችን ነው የምንደግፈው። ይሄ የሱባያችን መጀመሪያ ይህን ቤተሰብ መቋቋም ነው። እግዚአብሔር የሰጠንን ቤተሰብ እንደግፋለን። ይህንንም ማድረግ የምትፈልጉ በአጠቃላይ 9114138 ስልኬ ላይ ቴሌግራም፣ ቫይበር፣ ዋትሳፕ ላይ ያለው አሳውቁኝ። እግዚአብሔር ይባርካችሁ። የእግዚአብሔር ቃል በትንቢተ ዘካርያስ ምዕራፍ 9 ስለ እግዚአብሔር ሥራ ይናገራል። እግዚአብሔር በልጆቹ ፊት ሁልጊዜ ምን አይነት መልክ ውበት ያለው አምላክ እንደሆነ በአባታችን ውበት ውስጣችን እንዲበራ በዚህ ጾም የጾም ትልቁ ጥቅም መንፈሳችን ከፍ ከፍ ሲል ከመንፈስ ቅዱስ ጋር እንዲገናኝ፣ ሥጋ ሲደክም መንፈስ ከፍ ይላል፣ መንፈስ ቅዱስን ያገኛል፣ በዛ ውስጥ ደግሞ እግዚአብሔርን ዓለም ይመለከታል። ዛሬው እግዚአብሔር ቃል ከእግዚአብሔር ዓለሞች አንዱ በዘካርያስ 9:15 ላይ ስለ ጠባቂነቱ፣ ስለ ተዋጊነቱ፣ ስለ ውበቱ፣ ስለ በጎነቱ የሚናገረውን ሐሳብ ነው የምንመለከተው። ቁጥር 15 ላይ የሰራዊት ጌታ እግዚአብሔር ይጠብቃቸዋል ይላል። ብዙዎቻችሁ ይህን የምትሰሙ ዋስትና የማጣት ስሜት ይሰማችሁ ይሆናል። የሚጠብቃችሁ እንዳለ ወይም ደግሞ የሚጠብቃችሁ አጠገባችሁ እንደሌለ ሊሰማን ይችላል። ምክንያቱም የእኛ ስሜት ምንም አደብ አይገዛም። በየጊዜው ተለዋዋጭ ነው። የአየር ንብረት እንደሚቀየር የወቅት
ግዚያቶች እንደሚቀያየሩ ስሜቶቻችን ሁሉ ይቀያየራሉ። ስሜት ደግሞ በህይወታችንና በመንፈሳዊነታችን ላይ ትልቅ ተጽዕኖ አለው እና እግዚአብሔር እንደሚጠብቀን በዙሪያችን አምላካችን ጠባቂያችን እንደሆነ ረኛችን እንደሆነ የሆነ ቀን ልባችን ያምናል፣ የሆነ ቀን ደግሞ ብቻችንን እንደሆነን ደግሞ ተሰምቶን እንፈራለን። የፍርሃት መንፈስ ይሰማናል። በተለይ ቤተሰብ ስንመሰርት አንዳንድ ችግሮችን በተለያዩ ሚዲያዎች ስንሰማ እግዚአብሔር ከኛ ጋር የሌለ እስኪመስለን ድረስ ጠባቂ አጣን ይመስለናል። እና እግዚአብሔር ግን ጠባቂ ነው። የሰራዊት ጌታ ይጠብቃል ሲል ዘካርያስ አብርሃምን ማየት ይበቃል። አብርሃም በዘላኖች ዘመን የነበረ ግን በእግዚአብሔር ያመነ ሰው ነው። ዘላኖች እንደፈለጉ ተነስተው አደጋ ጣይ ሆነው መጥተው ድንኳን ያቃጥላሉ፣ ቤተሰብ ይዘርፋሉ፣ ሴቶችን ይዘርፋሉ፣ ወንዶችን ይገድላሉ። በዚህ ዘመን እየኖረ አብርሃም ግን በድንጋይ ቤት አልነበረ የሚኖረው። አደገኛ አጥር ምናበዛ፣ ጥበቃ ምናበዛ፣ ካሜራ ምናበዛ ብዙ ነን እኛ መቼ ፍርሃት ስላለብን ማለት ነው። ያኔ እንደዛ አብርሃም የነበረው አይነት ሀብት እንኳን ያለን አይመስለኝም። አሁን ግን አብርሃም የነበረውን የቤተሰብ አይነት ከፍ ያለ ቤተሰብም አልነበረንም። ግን በዛ ልክ አብርሃም አልፈራም። ሳራን ያዩት ሁሉ ለንጉስ የሚመኟት አይነት ሴት ነበረች። ስለዚህ አብርሃም ውጊያ ቢከፈትበት ንጉስ ነበር ቢዘምትበት ማለት ነው። ግን እግዚአብሔርን ስላመነ ድንኳኑ ሳይነካ እድሜ ጠግቦ ሞተ ይላል በጨርቅ ድንኳን ውስጥ። እንግዲህ አብርሃም እግዚአብሔር እንደሚጠብቅ የሚያስተምረን ትልቅ አስተማሪ ነው። ዘካርያስም ይህንን ነው የሚነግረን። አይዟችሁ እግዚአብሔር ልጆች፣ እሱ ይጠብቀናል። አምላካችን በጥላ ውስጥ አሳዳሪ ነው። ሁልጊዜ ይህን እንዳትረሱ፣ በጥላ ውስጥ አሳዳሪ አምላክ ነው ያላችሁ እግዚአብሔር ልጆች። አሰራሩ ትድግናው ጠባቂነቱ ደግሞ ከማንም ጋር አይወዳደርም። ዳዊት በምስጋና መዝሙሩ በልዑል መጠጊያ የሚኖር ሁሉም የሚችል አምላክ ጥላ ውስጥ ያድራል ይላል። ስለዚህ እግዚአብሔርን ጠባቂ አድርጋችሁ ስታድሩ ሁሉን የሚችል አምላክ ነው። ሁሉንም አቅጣጫ ነው የሚያየው፣ ሁሉንም አቅጣጫ ነው የሚጠብቀው፣ በሁሉም አቅጣጫ ነው የሚከልለን እና ይህንን ትልቅ በጎነቱን ማሰብ ይገባል እግዚአብሔር ልጆች። እናንተ እግዚአብሔር መታመኛዬ ነህ አምላኬ መሸሸጊያዬ ነው በሱማ አምናለሁ የምትሉ ወይ በደንብ አድምጡ። እርሱ ከአዳኝ ወጥመድ ከሚያስተነግጥ ነገር ያድናችኋል፣ ያድነናል። አዳኞች አይታዩም፣ አድብተው ነው የሚያጠቁት፣ ወጥመድ ዘርግተው ነው የሚያጠቁት። ሳናይ ነው የሚገሉን። ሳናይ የምንጠፋባቸው ብዙ ነገሮች ኖሮ ይሆናል ምድር ላይ። ጠላት ቢፈልገንም አንገኝም። አዳኝ ወጥመድ እንዲያጠምድብንም እንሰወርበታለን። ምክንያቱም የእግዚአብሔር ቃል እርሱ ከአዳኝ ወጥመድ ደግሞም ከሚያስደነግጥ ነገር የሚያድናል። የእግዚአብሔር ጠባቂነት በጣም ትልቅ የሆነ ፓኬጅ ነው። ብዙ ነገር አለው በውስጡ፣ ከሚያስደነግጥ ነገርም ጭምር ይጠብቀናል። አገር ቤት ባሉ ቤተሰቦቻችን አንደነግጥም፣ ውጭ ባሉት አንደነግጥም። በዘራ ነው አንደነግጥም፣ በነገድ ነው አንደነግጥም፣ በወለድናቸው አንደነግጥም፣ ባገባ ነው በዳርናቸው ልጆች አንደነግጥም። ምክንያቱም እሱ ከሚያስደነግጥ ነገር ያድነናል። እግዚአብሔር እረኛ ነው ሲባል፣ ጠባቂ ነው ሲባል ዝም ብሎ ቀላል አንድ አቅመ ደካማ የቤት ላይ ጠባቂ ወታደር ጎልማሳ አይደለም። እግዚአብሔር ሙሉ ጠባቂ ሙሉ ጌታ ነው እና ከሚያስደነግጥ ነገር ይጋርዳል። በላባዎቹ ይጋርዳል፣ በክንፎቹም በታች እንድንተማመን ያደርገናል። ወፎች ወይም ደግሞ ጫጩቶች በእናቶቻቸው ክንፎች ውስጥ ነው አሞሮች ሲመጡ ንስሮች ሲመጡ የሚደበቁት። ሜዳ ላይ ቢገኙ ይበላሉ፣ ግን እናት ስታቅፋቸው እናት እንጂ እነሱ አይታዩ፣ በቀላሉ አይን ውስጥ አይገቡም። እግዚአብሔር ልክ እንደዚህ ነው፣ በላባዎቹ ጋር የሚጋርድ ነው። እንደ እናት ዶሮ አቅፎ ደግፎ የሚይዝ ተንከባካቢ እናት ነው መድኃኔዓለም እና በላባዎቹ ይጋርደናል፣ በክንፎቹ በታች እንተማመናለን። ማለት እኛ ጫጩቶችን የሚያክል አቅም ነው ያለን፣ ግን እግዚአብሔር ደግሞ የእናትን ያክል ከለላ ሰጪ መሆኑን ያሳያል። እና አስደንጋጩ ነገር አስፈሪው ነገር በህይወታችን በሌሊትም በቀንም ይመጣል። ከሌሊት ግርማ በቀን ከሚበር ፍላጻ ያድነናል። የእግዚአብሔር ጠባቂነት እንደዚህ ነው።
ከሌሊት ግርማ ለሊቱ ምጅግ የሚያስፈራው በግርማው ብርታት ነው። ሰው በሌሊት በሌሊት ውስጥ በፍርሃት ነው የሚሞተው። ከሌሊት አውሬዎች ልቅ ሰውን ፍርሃት ነው የሚገለው። ጨለማ ብርቱ ተዋጊ ነው። እኛ የብርሃን ልጆች ጨለማ በጣም ነው የሚያስፈራን። እኛ ከጨለማ ጋር ራስ ስለሌለን ጨለማ ያስፈራናል። ሌሊታችን ያስፈራናል። ሌሊት ሲባል የመምሸት የመንጋቱ ሌሊት ብቻ አይደለም። እሱ ምሳሌ ነው። ህይወታችን ላይ ሌሊት የሚሆንበት ጊዜ አለ፣ ቀን የሚሆንበት ጊዜ አለ። ሚነጋልን ደግሞ ልመሽብን ቀን አለ። ሲመሽብን በመሸብን ነገሮች በተበላሹብን ጊዜ ሁሉ ይጠብቀናል። በሌሊት የሚተውን በቀን የሚመጣ የሰው ወረተኛ ወዳጅ አይደለም። እንኳን እሱ እናት እንኳን አትተውም፣ አባት እንኳን በሌሊት አይተውም። እና በሌሊት ከሌሊቱ ግርማ ወይም ከሚያስጨንቀን በሌሊት ውስጥ ከሚያስፈራን ከኑሯችን ሌሊት ውስጥ ከሚያስጨንቀን ነገር በቀን ደግሞ በቀን ከሚወረወር ፍላጻ ቀን ደግሞ በቀን የሚመላለሱ ቢጤዎቻችን የሚከፍቱብን ጥቃት ነው። እያየን እየሰራን የሚወድቅብን ጥቃት አለ። ስራችን ላይ፣ ጤናችን ላይ፣ ቤተሰባችን ላይ፣ መንገዳችን ላይ የሚወረወር ፍላጻ አለ። አሁን ትናንት ይሁን ከትናንትና መሰለኝ አንዲት አርቲስት መኪና የነዳች በሶሻል ሚዲያ እየታየች ነበር። ስትመለስ ግን በህይወት አልነበረች። በቀን የሚወረወር ፍላጻ ይባላል። እግዚአብሔር ከዚህ ይጠብቃል። እንደሚጠብቃቸው የሚያምኑ ሰዎች ይህንን ጥበቃ ያገኛሉ። በጨለማም ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አያንፈራም። ሰው እግዚአብሔር ካልጠበቀው ቀኑ ሌሊቱም ጠላት አለበት። በጨለማ ክፉ ጋኔን አለ። ሰውን ጨለምተኛ የሚያደርግ፣ ሴሰኛ የሚያደርግ፣ ሰካራም የሚያደርግ፣ ተስፋ እንዲቆርጥ የሚያደርግ፣ ሴተኛ አዳሪ፣ ጋለሞታ ቤት አዳሪ የሚያደርግ፣ ቤቱ ትዳሩ እንዲፈርስ የሚያደርግ ብርቱ አጋኔን አለ። በሌሊት ቢሰራ አደጋ ደግሞ አለ፣ በተለያየ መንገድ የሚከሰት በቀትር ደግሞ በእኩለ ቀን ደግሞ የሚሰሩ የሚለቀቁ ጋኔኖች አሉ። እነዚህ ሁሉ ስልጣን አይኖራቸውም እግዚአብሔር በሚጠብቃቸው ህዝቦች ልጆች ላይ። እነዚህ ሁሉ ሲመጡ በአጠገባችን ሺህ በቀኛችን 10,000 ይወድቃሉ። ያ ማለት ከፍተኛ ጥቃት ይወረወርባቸዋል። የእኛ መላእክት እኛን የሚጠብቁ የመለኮት እጅ በእነዚህ አጥቂዎቻችን ወጥመዶቻችን ላይ እሳት ይለቃሉ። ስለዚህ በቀኝ 10 በአጠገባችን ሺህ በቀኝ 10,000 እንዲወድቁ ያደርጋል። እና ሲወድቁ ነገሮች ስናመልጥ፣ ከችግር ከጨለማ ስንወጣ፣ ከጥቃት ስንተርፍ፣ ከአደጋ ስንሾልክ አይኖቻችን እያየን እየተገረምን እንወጣለን። ለዚህ ነው በአይኖቻችሁ ብቻ ትመለከታላችሁ፣ በአይኖች ብቻ ትመለከታል። ኃጢአተኛ ሲወድቅ አንተ ግን የታመንከው ግን ቆመህ ታያለህ። እግዚአብሔርን ግን ተስፋ ማድረግ አለብህ። ልዑል ላይ መጠጋት አለብህ። ከቤታችን ከዘመዶቻችን እኛ በቤታችን ከዋኖቻችን በላይ ትልቃችን ልናደርገው ይገባል። ክፉ ነገር ወደ እኛ አይቀርብም፣ መቅሰፍትም ወደ ቤታችን አይገባም። ክፉ ወደ እኛ አይቀርብም፣ መቅሰፍት ወደ ቤታችን አይገባም። የእግዚአብሔር ጥበቃ እንግዲህ በዚህ ልክ ነው። እግዚአብሔር ይጠብቃል ሲል የእግዚአብሔር ጥበቃ ሙሉ ለሙሉ የሆነ ፓኬጅ ነው። እግዚአብሔር መቅሰፍትን ይከለክላል፣ ክፉ ነገርን ይከለክላል። እና እንደምናስበው አይደለም፣ እንደምንፈራው አይደለም። ከእግዚአብሔር ጋር የምትኖሩ ሰዎች በሞት ጥላ እንኳን ብትሄዱ ክፉ ወደ እናንተ አይቀርብም። ዳዊት በሞት ጥላ መካከል እንኳ ብሄድ ክፉ አያስፈራኝም ይላል። እንግዲህ የእኛ ደግሞ እረኛ ነፍሱን ለበጎቹ የሰጠ እረኛ ነው። በጎቹ እንዳይበሉ ከፊት ቆመው የተነከሰ ነው። ስለዚህ በቸርነቱ የሚጠብቀን መሆኑን መርሳት የለብንም። የሰማኑ በልቦናችን ይጻፈልን። እግዚአብሔር ጣም ይጠብቃችሁ፣ ይባርካችሁ። የተላለፈውን ማሳሰቢያ አትርሱ። ቤተሰብ ሆናችሁ ትምህርቱን ወዳክቶቱ ቀሲስ አሸናፊ ገብረማርያም ነኝ። ሰላም።